በአማራ ክልል ካለፈው ዓመት አጋማሽ ጀምሮ በተከሰከሰው አለመረጋጋት ኮራ ሐምሌ መገባደጃ ወዲህ ደግሞ ተጋግሞ በቀጠለው የሀገር መከላከያ ሰራዊትና ፋኖ ታጣቂዎች ውጊያ ምክንያት ሰብአዊ ጉዳቶች፣ ቁሳዊ ውድመቶች በከፋ ሁኔታ ማጋጠማቸውን የክልሉ መንግስት ደጋግሞ ገልጿል። ከዚህ ውጊያ አስቀድሞም ቢሆን በግጭትና በድንገት የጥቃት ስትናጥ የከረመችው አጣዬ ከተማ ሰላምና መረጋጋቷ በምልአት እንዳልተመለሰላት አንድ ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ነዋሪ ላሻም ነግረዋታል። ማለት መኖር አልቻልንም። ታውቃለህ፣ ሁሌ የተጠፋ ሁሌ በስደት ነው የምንኖረው። ማለት አንድ ቀን ሰላም ያድራል፣ አንድ ቀን ሰላም አያድርም። በሀሳብ ነው ያለ ነው ሰው ቀየውናክ ማለት ቤት ልቁ ጫካ ውስጥ ነው የሚኖረው በብዛት ማለት ነው። እና ዘላቂ መፍትሄ እንደውም ብናገኝ የምናገኝበት እንትን ብትረዱን ብታግዙን። ዛሬም ገደሉ ነገም ገደሉን እያል ነው ያለ ነው። ያው ለጊዜ መከላከያ ስላለ ትንሽ ሰሞኑ ሰላም ሆኗል፣ ግን በቃ በተደጋጋሚ ምንም ሰላም የለንም። በአጣዬ ከተማ ወጥቶ መግባት፣ ሰርቶ መብላት፣ መደበኛ ህይወትን መምራት እጅጉን ፈታኝ መሆኑን የሚጠቅሱት እኚህ ነዋሪ ሰሞኑን አጋጥሟል ባሉት አለመረጋጋት የሰዎች ህይወት ማለፉን ጠቅሰዋል። መከላከያ ያለው ያው ይመስላል ለጊዜ ሰላም ነው። አሁን ሰሞኑ ከሶስት ቀን በፊት ብዙ የብዙ ሰው ህይወት አልፏል። እና እዚህ ላይ ማለት ዘላቂ ከመጨረሻው ተወያይቶ ዘላቂ መፍትሄ የሚሰጥበት ነገር እንደ ዋስትና የለንም። ለጊዜ መከላከያ ስላለ እንጂ ነገ ከነገ ወዲያ ዋስትና የለንም። መከላከያም ኖሮ ሊሆንለት አልቻለም። በሌላ በኩል በጎንደር ከተማ አሁን ላይ ስጋቶች ቢኖሩም በአንጻራዊነት የተሻለ መረጋጋት መታየቱን አንስተው በከተማዋ አሁን ላይ አስቸጋሪ ሆነው በተደጋጋሚ የሚስተዋለው የግለሰብ ዝርፊያ መሆኑን ተናግረዋል። ከሞላ ጎደል አንጻራዊ ሰላም ነው ያለ፣ ያው ደህና ነው። አልፎ አልፎ ግድያ በርክቷል፣ ያው በተናጠል በዘረፋ ምክንያት በጩቤ አልፎ አልፎ አለ፣ ግን ደህና ነው። ያው በስጋት ላይ ቢሆንም አሁን አንጻራዊ ሰላም አለ። ከሌሎች ይሻላል ተብሎ ይታሰባል። ደህና ነው። በከተማው የንግድ እንቅስቃሴ በከፍተኛ ሁኔታ መቀዛቀዙን የሚናገሩት ነዋሪው ለዚህ እንደ ምክንያት በክልሉ በተለያዩ አካባቢዎች በሚፈጠሩ የሰላም ሁኔታዎች ሳቢያ መንገዶች በመዘጋታቸው ሸቀጥና እቃዎች ወደ ከተማው መግባት አለመቻላቸው ነው። የንግድ እንቅስቃሴው በእጅጉ ተዳክሟል፣ ግን የሴኩሪቲ ጉዳይ ደህና ነው። እንቅስቃሴ ያለ እቃዎች እየገቡ አይደለም። የጎጃም አካባቢ ያለ ኬስ መኪናዎች ቆመዋል፣ እቃ እየገቡ አይደለም። የሩቅ ክፍለ ሀገር ነጋዴም በዘረፋው ምክንያት ይዤ እዘረፋለሁ ብር ይዤ ሲሄድ እዘረፋለሁ በሚል ስጋት ባንክ በሌለበት አካባቢ ብር ይዞ መምጣት አይችሉም። አሁን ከዚሁ ጋር በተያያዘ የአማራ ክልል ሚኒሻ ጽህፈት ቤት ኃላፊ ገደቤ ኃይሉ ከክልሉ ቴሌቪዥን ጋር ባደረጉት ቆይታ በክልሉ ያለውን በእርሳቸው አገላለጽ የጸጥታ ችግር በተቋሙ በሚገኙ የጸጥታ አካላት ጥረትና የሚገጥማቸውን ፈተና ተቋቁመው ክልሉ የገጠመውን ፈተና በማለፍ ሰላም እንዲመጣ ስራዎች መሰራታቸውን አንስተዋል። ከህዝቦች ጋር በመሆን በየአካባቢው የገጠሙ ችግሮችን በሰላማዊ መንገድ እንዲቋጩ ህግና ስርዓት እንዲያስከብር ጥረት አድርገናል። በዚህም በተቋም ውስጥ የሚሰሩ የጸጥታ አካላት የሚገጥማቸውንም ፈተና ተቋቁመው በርካቶቹ እስከ ህይወት መስዋዕትነት ከፍለዋል። ለሰላም ሲባል ሀብት ንብረታቸውን አጥተዋል። በርካታ ችግሮች ደርሶባቸዋል። ይህን ተቋቁሞ በክልሉ ውስጥ የገጠመንን ችግር በክልሉ ውስጥ የገጠመን ፈተና ለመሻገር የሚያስችል ዝግጅት በማድረግ እና በቅርበትም በመደገፍ ሰላም እንዲመጣ ስራ ተሰርቷል። የክልሉ መንግስት በክልሉ ከሚገኙ የተለያዩ ከተማ ነዋሪዎች ጋር ውይይት ማድረጉን የክልሉ ቴሌቪዥን በተለያየ ጊዜ መዘገቡ ይታወሳል። ይህን ዘገባ እስከተጠናከረበት ጊዜ ድረስ ከአጣዬ ከተማ ነዋሪዎች ጋር የተደረገ ውይይት ስለመኖሩ አሻም ያገኘችው መረጃ የለም።